ሰላም ጤና ስጠልኝ፣ ውድ ጓደኞቼ እንደምናላችሁልኝ፣ ሁሉ ነገር ሰላም። ዛሬም እንደተለመደው ቪዲዮዬን የምትመለከቱልኝና ድምፁን የምትሰሙ ሰላማችሁ ብዝት ይበል እያልኩኝ፣ ከሰላም በላይ ምንም ነገር የለምና ዛሬ እንግዲህ ያው ሼፍ ማማ ላይ ለቅቄላችኋለሁ ማስታወቂያውን። ምንድን ነው ለደረቅ ፊት እንዴት ማጽዳት እንችላለን የሚለውን በሳምንት አንዴ ወይም በሳምንት ሁለቴ ይህን ማጽጃ መጠቀም ትችላላችሁ። ይሄ ዋናው የማጽጃው ሱካር ነው፣ ግን ፊታችንና ቆዳችን ስለሚለያይ እንደ ፊታችን አይነት እንዴት እናጸደዋለን የሚለው እናያለን። ዛሬ የምናየው እንግዲህ ለደረቅ ቆዳ ወይንም ፊታችን ደረቅ ለሆኑ ቆዳዎች እንዴት አድርገን እናጸዳለን የሚለውን ነገር እናያለን። እንግዲህ ከፊት ለፊታችሁ የምታዩት ይሄ የእንትን ነው፣ የአልመንድ ስዊት የሚባለው ነው ጣፋጩ። ይሄ ለፊት ተመራጭ ነው። ይሄኛው ደግሞ አልመንድ ነው፣ ለየትኛውም መሆን ይችላል። የአልመንድ ዘይት ነው። የአልመንድ ዘይት ለፊት ቆንጆ ነው፣ ግን ተመራጭነት ያለው ይሄ ነው። ይኸውላችሁ ይሄ ነው ስዊት የሚባለው ነው። እና ኮኮናት ኦይል አለ እዚህ ጋር ደግሞ እንደምታዩት ኤክስትራ ቨርጂን የወይራ ዘይት ኦሊቭ ኦይል አለኝ። እንግዲህ ከዚህ ውስጥ እናንተ ያላችሁን አንዱን መጠቀም ትችላላችሁ። እኔ ግን በእጄ ላይ ያሳያችኋለሁ። ያው እንደምታውቁት ያው በእጄ ላይ እንዴት አድርጌ እንደምንጠቀም እናያለን። ይኸውላችሁ አጠቃቀሙ እንግዲህ ለዛሬ እኔ በኮኮናት ኦይል ላሳያችሁ። ይሄ ሁሉ ዘይት በአንዴ መጠቀም የለባችሁም። ያው እኔ አሁን በዚህ በኮኮናት ኦይል አሳያችኋለሁ። እንደምታዩት ጥጥ ያስፈልገኛል፣ ትንሽዬ ጥጥ እና እንዲነክረውና ኮኮናት ኦይሌ ላይ ከዛ ፊቴ ላይ እዩት። ሁሉ ፊቴ ላይ እንደዚህ ያደርሳሉ። አያችሁ የኮኮናት ኦይሉን እንዲህ ካደረግኩኝ በኋላ ወዲያውኑ ስኳሬን ከቅርብ አረግና ፊቴ ላይ እዩት፣ እንዲህ መሳጅ አደርገዋለሁ። ለስንት ብትሉኝ ለአስር ደቂቃ። እንዴት አድርጎ እንደሚያጸዳ ይሄ የተጎዳ ቆዳ የሞተ ቆዳዎች ምናምን ጠቅላላ ያጸደዋል። እዩት ፊቴ ራሱ እንዴት እንደሚ ማለት አሁን እጄን እንዴት እንደሚያጸደው ታዩታላችሁ። እነዚህ የጠቋቆሩ ነገሮች ምናምን ያነሳል። ይውልኝ የልክ ደነው እንትኔ እንዳይገባብኝ እና ይውላችሁ በስኳር እንዲህ አድርገን እናሸዋለን። በደንብ አድርገን እናሻለን። ለስንት ለአስር ደቂቃ ለአስር ደቂቃ ይኸውላችሁ ካሸሁት በኋላ ታጠበዋለሁ። እናንተ መታጠብ በምትፈልጉት ሳሙና ታጠቡ። እኔ በዚህ ታጠብኩኝ። አሁን ከፊት ለፊታችሁ እዩት እንዴት እንደማደርገው፣ እዩት እንዴት እንደሚያጸዳ። በጣም ነው የሚያጸዳው። ከዚህ ወደ እንግዲህ እናንተ የምትጠቀሙትን ክሬም አንዳንድ ነገሮች መቀባት ነው ማለት ነው፣ እንዳይደርቅ ማለት ነው እንትናችሁ ፊታችሁ ማለት ነው። የጸጉር እንግዲህ እንደምታውቁት ይቅርታ፣ ፊት እንደምታውቁት እንክብካቤ ይፈልጋል። ዛሬ እንግዲህ የደረቅ እንትኖች አሳይቻለሁ። ያው ሰብስክራይብ አድርጋችሁ የዚህ ቻናል ባለቤት እንድትሆኑ ጋብዛችኋለሁ። ጥያቄያችሁን እቀበላለሁ። እባካችሁም ደግሞ ለጓደኞቻችሁም አካፍሉልኝ። ባይ ባይ ወገኖቼ።